ቴሌቪዥኑን ከፍተው የማለዳ ስንቅ ፕሮግራም እየተጠባበቁ ነው ያሉት። በዚህ ግጅት ላይ ያላን አንድን ሰው እንደምን አደረራችሁ ብዬ የዛሬውን መልእክት መጀመር ፈልጋለሁ። ተማሪዎች ከዛሬው ማለዳ ስንቅ ጋር ለመገናኘት ራሳችሁን አዘጋጅታችኋል? ባለሙያዎች ስለዛሬው ማለዳ ስንቅ የምትገምቱት ወይስ የምታስቡት ነገር አለ? ባለስልጣናትስ? እናቶች ይህን ፕሮግራም እየተከታተላችሁ ነው ያላችሁት? አባቶች ስለ ማለዳ ስንቅ ፕሮግራም የሰማችሁት መረጃ አለ? ወይም መከታተል ከጀመራችሁ ስንት ቀን ሆናችሁ? ይህን ፕሮግራም ይዤላችሁ የምቀርበው ሲራይን አለም መርሴ ነኝ ከጄኤምኤም ቴሌቪዥን ጣቢያ። በድጋሚ ሁላችሁም በያላችሁበት እንደምን አደራችሁ ማለት እፈልጋለሁ። ዛሬ ለእናንተ መልካም ቀን፣ ዛሬ ድንቅ ቀን ነው። ወደ ቢሮአችሁ የምትሄዱ ሰዎች መልካም ነገር ይሆንላችኋል። ይህን ፕሮግራም ከተካፈላችሁ በኋላ በምትሄዱበት ስፍራ ሁሉ የሚያገኟችሁ ሰዎች ይተባበሯችኋል። እግዚአብሔር ኃይሉን ይሰጣችኋል። ኃይል የምትካፈሉበት ቀን ነው። ይህ አዲስ ቀን ነው። በሕይወታችሁ ያልተመዘገበ ያልነበረ ዛሬ የምትገናኙትና የምታዩት የምትሰሩበት ድንቅ ነገር የምትሰሙበት ከፍ የምትሉበት የምትስቁበት መከናወን እጃችሁ የሚገባበት ያገኛችሁ ሰው ሁሉ ኃይሉን የሚሰጥበት ቀን ነው። ይሄ ቀን ለእናንተ የተለየ ቀን ነው። በሕይወታችሁ የማትረሷቸው ነገሮች የሚከናወኑበት ቀን ነው። ወደ ቢሮ ገብታችሁ የምትደሰቱበት ቀን ነው። ሐዘናችሁ ወደ ደስታ የሚለወጥበት ቀን ነው። ይሄ ለሁላችሁ አዲስ ማለዳ ከጄኤምኤም ቴሌቪዥን በድጋሚ እንደምን አደራችሁ እላችኋለሁ። ሲራይና ለመርሴ ነኝ። የዛሬውን መልእክት ከእግዚአብሔር ቃል ከማንበብ ጀምራለሁ። በያላችሁበት ሰላም ለእናንተ ይሁን። የዛሬው መልእክታችን ሮሜ ምዕራፍ 13 ቁጥር 13 ነው። ቃሉን አነባለሁ። ቃሉን ይዛችሁ በመንገድ ላይ ስትሄዱ ደግማችሁ ማንበብ ትችላላችሁ፣ ማሰላሰል ትችላላችሁ፣ ለጓደኛችሁ መንገር ትችላላችሁ። ዛሬ የምትሰሙትን ቃል በምትሄዱበት ቦታ ሁሉ መጫወት ትችላላችሁ፣ መነጋገር ትችላላችሁ። ሐሳብና አስተያየት ካላችሁ ወደ ቴሌቪዥን ጣቢያችን በዚህ በቴሌቪዥኑ ጣቢያ ልዩ ልዩ ድህረ ገጾች አስተያየቶቻችሁን መላክ ትችላላችሁ። ፍሪ ነፃ ናችሁ። የሚሰማችሁን ስሜት ወደ እኛ ጣቢያ መላክ ትችላላችሁ። ይህም በማድረጋችሁ ልንባረካችሁ እንፈልጋለን። ሮሜ መጽሐፍ ምዕራፍ 13 ቁጥር 13ን አነባለሁ። እንደዚህ ይላል ጳውሎስ ሲናገር በቀን እንደምንሆን በአግባብ እንመላለስ። በቀን እንደምንሆን በአግባብ እንመላለስ። በዘፈን በስካር አይሁን፣ በዝሙት በመዳራት አይሁን፣ በክርክር በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለስጋ አታስቡ ይላል። የሚደንቅ ቃል። በቀን እንደሚሆን በአግባብ እንመላለስ። በቀን እንደምንሆን በአግባብ እንመላለስ። ስለመመላለስ ጳውሎስ ሲናገር በቀን እንደምንሆን ይላል፣ በአግባብ እንመላለስ። አሁን ዛሬ ይህንን ፕሮግራም እየተካፈለ ያለ አንድ ሰው፣ ለምሳሌ ቢሮ ለመሄድ በዝግጅት ላይ ያለ ሰው ከዚህ ወጥቶ ይህንን መልእክት ከሰማ በኋላ ወደ ቢሮ ሄዶ ቢሮ የሚገባውን ነገር የሚፈጽም የሚያከናውን ከሆነ በአግባብ እየተመላለሰ ነው ማለት ነው። ለምሳሌ ይህን ፕሮግራም ከምትካፈሉት ውስጥ ተማሪዎች ትኖራላችሁ። ልክ ይህን ፕሮግራም ከተካፈላችሁ በኋላ ትምህርት ቤት ትሄዳላችሁ፣ ትምህርታችሁን ትከታተላላችሁ። ብሬክ ላይ ረፍት ላይ ምሳ ሲሆን ምሳችሁን ትበላላችሁ። ከዛ ተመልሳችሁ ትምህርታችሁን ትከታተላላችሁ። መጽሐፍ ማንበብ ካለባችሁ ላይብረሪ ትገባላችሁ፣ ከአስተማሪዎቻችሁ ጋር ትገናኛላችሁ። ጨረሳችሁ ወደ ቤት ትመለሳላችሁ። በቀን ተመላለሳችሁ ይባላል። ለምን? ጥሪያችሁ ላይ ነው የዋላችሁት። የተሰጣችሁ ነገር ላይ ነው የተዋላችሁት። ውስጣችሁ ያለ ጩኸትን ሸክማችሁን ነው የፈጸማችሁት። የመኖር ዓላማችሁን ነው ያደረጋችሁት። አግባብ ነው። ዝም ብዬ ደግሞ ከሙያዎች አንዱን ልውሰድ። ለምሳሌ ሐኪሞች፣ የጤና ባለሙያዎች፣ ይህን ፕሮግራም እየተከታተላችሁ ያላችሁ ልትኖሩ ትችላላችሁ። ልክ ይህ መልእክት ሰማችሁ ወጣችሁ ወደ ሕክምና ወደምትሰጡበት አገልግሎት ወደምትሰጡበት ጣቢያ ትሄዳላችሁ። እዛ ጋሆናችሁን ትለብሳላችሁ፣ ታክማላችሁ፣ ታግዛላችሁ፣ ትረዳላችሁ፣ ታገለግላላችሁ። ጨረሳችሁ፣ ቀኑን መውጫ ሰዓታችሁ ደረሰ፣ ወደ ቤት ትመጣላችሁ። በቀን እንደሚሆን በአግባቡ ተመላለሳችሁ ይባላል። ለባለሥልጣናትም እንዲሁን፣ ለሌሎችም ሙያዎች እንዲሁን፣ በልዩ ልዩ ኃላፊነት ላላችሁ ጥሪያችሁን ያንን የተጠራችሁበትን ጉዳይ ፈጽማችሁ ጨርሳችሁ አከናውናችሁ ወጥታችሁ ስትገቡ የጳውሎስ ቃል በእናንተ ይፈጸማል። በቀን እንደምንሆን በአግባብ እንመላለስ። ከዚህ ሽፍት ስናደርግ ምን ይሆናል? ቀጥሎ ይናገራል። ዘፈን ይጀመራል። ወደ ዘፈን መጣን። በዘፈን ከዛስ
በስካር ከዛስ በዝሙት በመዳራት አይሁን ሰው ካላማው ሲወጣ ዘፈን ጀምሯል ማለት ስካር ጀምሯል ማለት መዳራት ጀምሯል ማለት ሌላ ዓለም ላይ ነው ያለው ማለት በቀን እንደሚሆን በአግባቡ ጥሪው ላይ የማይመላለስ ወደ ዘፋኝነት ተቀየረው ወደ ስካር ተቀየረው ወደ መዳራት ተቀየረው ወደ ዝሙት ተቀየረው ንጽጽሩ እኮ ዘው ግልጽ እኮ ነው የፍች እኮ ያስፈልገው ጳውሎስ ሁለቱንም ጎን ለጎን ነው ያስቀመጠው አሁን ይሄን ነገር ሳነ ባንዳንድ ሰው ወደ ራሱ የቀደመው እውቀት መጥቶ ለምን እንደዚህ ይላል ምን ማለቱ ነው እንደዚህ አይደለም የሚለው ቃሉ ሊል ይችላል ይሄ አመለካከት ጉዳይ አይደለም የተጻፈው እና ያነበብኩት ከራሳችሁ ጋር አትከራከሩ ውጡና ሞያችሁ ላይ ተሰማሩ በቀን እንደሚሆን በአግባቡ ተመላለሱ እጥሪያችሁ ላይ ተገኙ ቢሮአችሁ ሂዱ ወገኖቼ ትምህርታችሁ ላይ ተገኙ ባለስልጣናት ኃላፊነታችሁ ላይ ተገኙ ለህዝብ ራሩ የሚጠብቃችሁን ወገን አገልግሉ የሚጠበቅባችሁን ነገር አድርጉ 12ቱን ሰዓት ተጠቀሙበት በቀን እንደሚሆን በአግባቡ መመላለስ ማለት ይሄ ነው። እቦታችሁ ላይ ተገኙ። ከዛ ካለፈ ዘፈን ነው። ከዚያ ውጪ ከሆነ ወገኖች ስካር ነው። ከዛ ውጪ ከሆነ መዳራት ነው። ከዛ ውጪ ከሆነ ዝሙት ነው። ሰው እንዴት ከዩኒቨርሲቲ ተመርቆ ቃለ መሐላ ፈጽሞ ቢሮ ተሰጥቶት ኃላፊነት ተሰጥቶት እንዴ ሌላ ቦታ ይገኛል? ከዚህ በላይ እኮ ስካር የለም። እንዴት ሌላ ነገር ሲያረግ ይገኛል ሰው? እንዴት መሐላውን ያፈርሳል ሰው? እንዴት ኪዳኑን ያፈርሳል ሰው? እንዴት ጥሪ ያለው ነው ቦታ ይገኛል ሰው? ዴ ቀኑን እኮ ተነጠቀ ማለት ነው። ቀኑን የተነጠቀ ሰው ፈቃዱን ተነጥቋል። ይሄ ነው ስካር። ሰካራም እኮ ከመስከሩ በፊት ከቤት እኮ ሲወጣ ቀጥ ብሎ ነው የሚወጣው። በኋላ ስታገኙት ሰክሮ ስታገኙት ፈቃዱን ተነጥቆ ነው መታገኙት። በሌላ አነጋገር ምን ማለት ነው? ጥሪው ያልሆነ ቦታ ስለተገኘ ነው የሰከረው። ጥሪው ያልሆነ ቦታ ስለተቀኑም ስለተነጠቀ ነው ዝሙት የሆነበት መዳራት የሆነበት። ወገኖቼ ይሄ እኮ በዘመናችን የምናየው ነገር ነው። ብዙ ሰው ከቤቱ ይወጣል። ይሄ እኮ ለእናንተ አዲስ ቀን ነው። ለሁላችንም እኩል የተሰጠ አዲስ ቀን ነው። ተማሪዎች መንቃት አለባችሁ። በዚህ ቀን ሰክራችሁ እንዳትገኙ በዚህ ቀን ስዘፍኑ እንዳትገኝ በዚህ ቀን ስትዳሩ እንዳትገኝ ከዚህ ቀን መዳራትን እንዳታተርፉ ስካርን እንዳታተርፉ ዘፈንን እንዳታተርፉ ዝሙትን እንዳታተርፉ ጳውሎስ ተናገረ በቀን እንደምንሆን በአግባብ እንመላለስ በዘፈንና በስካር አይሁን በዝሙትና በመዳራት አይሁን አይሁን በቃ በስጋ ስራ አይሁን በመንፈስ እንመላለስ መንፈሳዊ ሰዎች ከሆነን በመንፈስ እንመላለስ የመንፈስን ኃይል እንተከም በውስጣችን ያለ የመንፈስ ቅዱስን ብቃት እንተከም በስጋ ሆነን ለምን እንገኛለን አንድ ሰው እኮ መንፈሳዊ ሰው ነው ማቹር ያረገ ሰው ነው በሳል ሰው ነው ማን ነው ይሄ ሰው በቀን በአግባቡ የሚመላለስ ማለት ነው ኃላፊነቱን የሚወጣ ማለት ነው ጥሪውን የሚወጣ ማለት ነው አንዳንድ ሰው አገር ውስጥ ነው መኖር የሚፈልገው ግን አገር ውስጥ አይደለም ያለው አገር ውስጥ መስራት ነው የሚፈልገው አገር ውስጥ አይደለም ያለው ሰዎች ወደ አገራቸው ገብተው እንዲሰሩ እየተባለ ነው ለምን አይገባም ምረረው ችግሩ ዘፈን ካልሆነ የተወደደው ዘፈን ካልሆነ ስካር ካልሆነ መስከር ካልተፈለገ መዳራት ካልተፈለገ ከሲስተም ውጭ ከጥሪ ውጭ መኖር ካልተፈለገ በስተቀር ለነዚህ ነገሮች ተላልፉ ስካር እኮ ተላልፎ መሰጠት አንድ ሰው እኮ ሰከረ ስንል በፍለፊት ቋንቋው ማለት ነው ፍለፊት ቋንቋው አሁን ጳውሎስ በተናገረበት ተምሳሌት መተ ግልጽ በሆነ ቋንቋ ስናወር አንድ ሰው ሰክሯል ማለት ከጥሪ ውጭ ሆኗል ማለት ነው አንድ ሰው ዘፈን ውስጥ ነው ማለት እያንጎረጎረ ነው ማለት ከጥሪ ውጪ ነው ከጥሪ ውጪ ነው አንድ ሰው ስካር ውስጥ ከሆነ ዘፈን ውስጥ ካገኛችሁ መዳራት ውስጥ ካገኛችሁ እኔ አይደለም ጳውሎስ ነው ያለው ወጥቷል ከጥሪ ውጪ ነው ማለት ነው በአዲስ ቀን ይሄ አይገባም
በዚህ ቀን እንመለስ። መጽሐፍ ቅዱስ ይሰርቅ የነበረ ከንግዲ ከዚህ በኋላ አይስረቅ ይላል። ማቆም ትችላላችሁ። የተጠቃችሁበትን ነገር ወገኖቼ መተው ትችላላችሁ። ውሳኔው በእናንተ ነው። ይሄ ቀን የውሳኔ ቀን ይሆናችሁ። በቀን በአግባብ ለመመላለስ ወስኑ። እግዚአብሔር አቅም ይሆናችኋል። ተመለሱ። አንዳንድ ነገር ውስጣችሁ ጥያቄ እየተፈጠረ አትሂዱበት። ስለ ዘፋኝነት ተናግሬያለሁ። ስለ ዘፈን አሁን እዚህ ላይ አንዳንድ ሰው እየዘፈነ ግን ውስጡ እርግጠኛ አይደለም። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ያለ እምነት የሆነ ነገር ሁሉ ኃጢአት ነው ይላል ጳውሎስ። ያለ እምነት የሚደረግ ነገር ሁሉ ኃጢአት ነው። እየቆየ ኃጢአት ይሆናል። በእምነት ያልሆነ ሁሉ ኃጢአት እዚሁ ነው። እዚህ ሮሜ መጽሐፍ አሁን እያካፈልኳችሁ ያለው መጽሐፍ ሮሜ መጽሐፍ ምዕራፍ 14 የመጨረሻው ቁጥር ላይ ሲናገር ምን ይላል? እንዲህ ይላል ሮሜ መጽሐፍ ምዕራፍ 14 ቁጥር 23 በእምነትም ያልሆነ ሁሉ ኃጢአት ነው። ለምን? ጥርጥር አለበት ከላይ ይላል። እንዲህ ይላል የሚጠራጠረው ግን ይላል ቁጥር 23 የሚጠራጠረው ግን ቢበላ በእምነት ስላልሆነ ተኮንኗል። በእምነትም ያልሆነ ሁሉ ኃጢአት ነው። አንዳንድ ሰው አያምንም፣ ጥርጣሬ አለበት በተሰማራበት ፊልድ ላይ። ለእንደዚህ አይነት ሰው በእምነት ስላልሆነ ኃጢአት ነው። የኃጢአት ደሞዝ ደግሞ ሞት ነው። ስለዚህ ስካር ወደ ሞት ያመጣል፣ ዘፈን ወደ ሞት ያመጣል፣ መዳራት ወደ ሞት ያመጣል፣ ዝሙት ወደ ሞት ያመጣል። ለምን? በአግባቡ በቀን የሚደረግ ምልልስ ስላልሆነ። ስለዚህ ጳውሎስ ሲመክር ምን አለ? በቀን እንደምንሆን በአግባብ እንመላለስ። በዘፈንና በስካር አይሁን። ምልልሳችን በዘፈን አይሁን፣ በስካር አይሁን። መመላለሳችን በዝሙት አይሁን፣ በመዳራት አይሁን። ለምን በዝሙት ይሆናል? ለምን በመዳራት ይሆናል? የራሳችንን መንገድ እንሂድ። ለምን ከማይገባን ሰው ጋር እንገናኛለን? ከአጭበርባሪዎች ጋር ለምን እንወግናለን? ከክፉ ሰዎች ጋር ለምን እጣችንን እንጥላለን? መዳራቱ ለምን አስፈለገ? ዝሙቱ ለምን አስፈለገ? ዘፈኑ ለምን አስፈለገ? ከበሮ ለምን አስፈለገ? ለምን አስፈለገ ስካሩ? በቀን እንደሚሆን በአግባቡ እንመላለስ። አንድ ሰው ተማሪ ነው፣ ዩኒቨርሲቲ ገብቷል። በቃ ስንት ዓመት ነው የሚማረው? 5 ዓመት ነው የሚያጠናው? በቃ 5 ዓመት አንገቱን ደፍቶ የሄደበትን ዓላማ በቀን እንደሚመላለሰው በአግባቡ ይፈጽም። ከዛች ትንሽ ወጣ ካለ የሚያተርፈው ስካር ነው፣ የሚያተርፈው ዘፈን ነው፣ የሚያተርፈው መዳራት ነው፣ የሚያተርፈው ዝሙት ነው። ከቀን ወደ ጨለማ ተሻገረ ማለት ነው። አይ የተላክንበትን እንፈጽም። ተልከናል፣ ነጥብ አምጥተን ዩኒቨርሲቲ ገብተናል፣ የምናጠናው ፊልድ አለ። በቃ ህይወታችንን እዛ ላይ ኢንቨስት ማድረግ ነው። ሌላ ነገር ውስጥ ለምን እንገባለን? ይሄ ዘፈን ነው። እዛ ነገር ውስጥ መሳተፍ ስካር ነው። እዛ ነገር ውስጥ መሳተፍ መዳራት ነው። እዛ ነገር ውስጥ መሳተፍ ዝሙት ነው። ነው የተገለጠ ዝሙት ነው፣ የተገለጠ መዳራት ነው። ፊልዳችንን እናጥነው፣ የሄድንበትን ጉዳይ እንፈጽም። ሌላ ነገር ውስጥ አንግባ። አልተላክንም ለዛ ጉዳይ፣ ደርበን ለምናረገው ጉዳይ አልተላክንም፣ ጥሪ የለንም። ስለዚህ በኋላ ውጤቱ ስካር ይሆናል፣ አላስፈላጊ ነገር ይሆናል። ወገኖቼ በቀን እንደሚሆን በአግባብ አሁን ቀን ነው ለኛ። ይሄ እኮ አዲስ ቀን ወገኖች፣ ይሄ ለእናንተ አዲስ ቀን ነው። ተማሪዎች፣ ይሄ ለእናንተ አዲስ ቀን ነው። መመለስ ትችላላችሁ፣ መንገዳችሁን ማስተካከል ትችላላችሁ፣ ዓላማችሁ ላይ መገኘት ትችላላችሁ፣ የምትጸጸቱባቸውን ነገሮች ደግማችሁ ላለማድረግ መተው ትችላላችሁ። ሕይወት ምርጫ ነው። እናንተ እጅ ላይ ነው ምርጫ፣ እናንተ ናችሁ የምትወስኑት። ሕይወት ውሳኔ ነው። ከማትፈልጓቸው ነገሮች ውጡ፣ ጥሪ ከሌላችሁ ጉዳይ ላይ ውጡ፣ ከዘፈን ውጡ፣ ከስካር ውጡ፣ ከመዳራት ውጡ፣ ከዝሙት ውጡ። ከስጋ ስራ ጋር ከተያዙ ነገሮች ጋር በፍጹም እጣችሁን አትጣሉ። በቀን እንደሚሆን በአግባቡ ተመላለሱ። በአግባብ የሚመላለስ ያስታውቃል። ቢሮ ሄዳለሁ ይላል፣ ቢሮ ይሄዳል። እጽፋለሁ ይላል፣ ይጽፋል። አጠናለሁ ይላል፣ ያጠናል። ጸልያለሁ ይላል፣ ይጸልያል።
እመራለሁ ይላል ይመራል አስባለሁ ይላል ያስባል ራራለሁ ይላል ይራራ ለምራለሁ ይላል ይምራል አደርጋለሁ ይላል ያደርጋል ሁሌ አላማው ላይ ነው በአግባብ ነው የሚመላለሰው ጥሪውን ነው የሚያረጋው ከጥሪው ውጪ በፍጹም አታገኙትም ይሄ ነው በአግባብ በቀን መመላለስ ከዚህ ውጪ ሰው ሲሆን እየዘፈነ ነው ከዚህ ውጪ ሰው ሲሆን እየሰከረ ነው ከዚህ ውጪ ሰው ሲሆን እየዘመተ እየተዳራ ያ ደግሞ የስጋ ስራ ስለሆነ የስጋ ስራ ውጤቶች የታወቁ ናቸው መጨረሻቸው ኃጢአት ያለምነት የምታደርጉት በጥርጣሬ የምታደርጉት ነገር እየሰጋችሁ የምታደርጉት ነገር ያለምነት የሚደረግ ነገር ኃጢአት ያ ኃጢአት ደግሞ ደመወዙ ሞት ነው በዚህ ቀን ሞትን እንዳታተርፉ ህይወትን አትርፉ ይሄ ቀን እናንተ ነው ተጠቀሙበት በቀንን በአግባቡ በቀን እንደሚሆን በአግባቡ ተመላለሱ የብርሃን ልጆች ናችሁ በፍጹም የጠላትን ሐሳብ አትስሙ እድል ፈንታችሁን ከጌታ ጋር ጨርሱ ታውቃላችሁ እኛ የቀን ልጆች ነን በአግባብ ስንመላለስ ነው የሚያምርብን ስካር አያምርብን ዘፈን አያምርብን መዳራት አያምርብን ዝሙት አያምርብን አልተጠራንም ለዛ እየተጠራጠርንም አናረግም በጥርጣሬ የሚደረግ ነገር ውጤቱ ሞት ስለሆነ ኃጢአት ስለሆነ አንዳንድ ጊዜ ሰዎች ስለ ዘፈን ሲወራ ክርክር ያነሳሉ ምንም ክርክር የለውም ወገኖች ተነገረ በቃ ከጳውሎስ የሚበልጥ ማንም የለም ዘፋኝ ሆኖ ሰው እየዘፈነ ውስጡ ጥርጣሬ ካለበት መጨረሻው ኃጢአት ነው የኃጢአት ደግሞ ሞት ነው ወገኖች በመጽሐፍ ቅዱስ እኮ የዘፈኑ አሉ ከበሯቸውን አንስተው ማርያም ከበሯን አንስታ ዘፈነች ይላል መጽሐፍ ቅዱስ የዘፈነችው ለእግዚአብሔር ያመሰገነችው እግዚአብሔር ነው ዘፈኑ ማንን ለማመስገን ነው አላማው ለማን ነው ጥሪው ለማን ነው ማን ነው በዛ አጀንዳ የጠራን ማንን ደስ ለማሰኘት ነው ወገኖች አንዴ መጨረሻ ነገር ልንገራችሁና ባርካችኋል ሄኖክ በሕይወት ዘመኑ ኖሮ እግዚአብሔርን ስላስደሰተ እግዚአብሔር የወሰደው ሰው ነው ሳይወሰድ እግዚአብሔርን ደስ አሰኝቷልና ይላል መጽሐፍ ቅዱስ ልንዘፍን እንችላለን ማን ደስ ለማሰኘት አንዳንድ ሰዎች ጥበብ ብለው ጥበብን ለመሸፈን ይሞክራሉ ጥበብ እኮ አካል ይዟል የእግዚአብሔር ጥበብ ክርስቶስ ነው ተብሏል ስለ ጥበብ ተወርቶ ጥበብ ማን እንደሆነ መጽሐፍ ቅዱስ በግልጽ ተናግሯል ስለ ጥበብ ብዙ ቦታ ተወርቷል ጥበብ ግን አካል አለ የእግዚአብሔር ጥበብና ዕውቀት የሆነው ክርስቶስ ነው ይላል መጽሐፍ ቅዱስ አለቀ ጥበብ አካል ይዟል አካሉ ክርስቶስ ስለሌላ ጥበብ አትስበኩ ይሄ ተሳሳተ መረጃ ስለሆነ ስለዚህ ወገኖች እኔ ነግራችኋለሁ በቀን እንደሚሆን በአግባብ ተመላለሱ ቀኑ የእናንተ ይሆናል ትቀየሩበታላችሁ ዛሬ እኔ ባርካችኋለሁ በዚህ የቴሌቪዥን መስኮት የምትከታተሉ ይሰው መንገዳችሁ ሁሉ በኢየሱስ ክርስቶስ የጸጋ ይሁን የጥሪ ይሁን በቀን እንደሚሆን በአግባቡ የምትመላለሱ ከምትቸገሩበትና ጫና ከፈጠረባችሁ ነገር እግዚአብሔር ያውጣችሁ አቅም ይሆናችሁ እግዚአብሔር የሚረዳ እግዚአብሔር ይርዳችሁ የሚታደግ እግዚአብሔር ይታደጋችሁ ለሰው የማይቻል ለእግዚአብሔር ይቻላል ተብሏል በእግዚአብሔር ችሎታ ከተጠመዳችሁበት ነገር ውጡ ከሰከራችሁበት ስካር ውጡ መንቃት ይሁንላችሁ ከዘፋኝነት ያውጣችሁ ከመዳራት ያውጣችሁ ከዝሙት ያውጣችሁ በጌታ በኢየሱስ ክርስቶስ በአግባ በቀን እንዳትመላለሱ ጫና ካሳደረባችሁ ነገር አምላክ በጁ ያውጣችሁ የሚያወጣ አምላክ ያውጣችሁ የሚያድን እግዚአብሔር ያድናችሁ ወዶኛልና አዳነኝ አለ ዳዊት በኢየሱስም ዛሬ አንድ ሰው የሚድንበት ቀን ይሁን እየሰራህ መዳን ይሁንልህ እያገለገልክ መዳን ይሁን እያደረክ መዳን ይሁንልህ ወተ መዳን ይሁንልህ ውሎህ መዳን ይሁንልህ እምትሰማው ነገር ያድነህ እምታገኘው ሰው ያድነህ እምታገኘው ገንዘብ ያድነህ የዛሬው ነገር የምትድንበት ነገር ይሁንልህ ውሎህ የመዳን ውሎ ይሁን በናዝሬቱ በጌታ በኢየሱስ ክርስቶስ ከመልካም ነገር አትጉደሉ አሁን እየተከታተላችሁኝ ያላችሁ ሰዎች ይሄ ቀን ተላልፎ ይሰጣችሁ በቀን በአግባብ የምትመላለሱበት ቀን ይሁን የበረከት ቀን ይሁንላችሁ የመታሰብ ቀን ይሁንላችሁ የመዳን ቀን ይሁንላችሁ በተወደደ ሰዓት ሰማው በመዳን ቀን ረዳው ነው የተወደደ ሰዓት አሁን ነው የመዳን ቀን
አሁን ነው ተብሎ ተጽፏል በጌታ በኢየሱስ ክርስቶስ። ይሄ ቀን ሳይመሽ መዳናችሁ ይረጋገጥ። ይሄ ቀን ሳይመሽ በአግባብ በቀን እንደሚመላለሰው ልዑል ይቅረጻችሁ፣ እጁ ትርዳችሁ፣ የእሱ አቅም አቅማችሁ ይሁን፣ በነገር ሁሉ ከጎናችሁ ይሁን፣ ይጠጋችሁ፣ ያንሳችሁ። በጌታ በኢየሱስ ስም ብዬ ባርካችኋለሁ። ተከናው የፕሮግራማችን ተከታታዮች የዛሬውን ፕሮግራማችንን እዚህ ላይ አጠናቀናል። በተመሳሳይ ሁኔታ ነገ ማለዳ እንገናኛለን። የዛሬው ማለዳ ስንቅ ፕሮግራማችን እዚህ ላይ ተጠናቀቀ። በያላችሁበት መልካም ቀን ይሁን።